ሰላም ሰላም፣ ዛሬ የማሳያችሁ ቆንጆ ቤት ነው። ሳሎን ቤት ነው። እንግዲህ ይሄ በቀን 120 ፓውንድ የእንግሊዝ ፓውንድ ስተርሊንግ ነው የሚከፈልበት። እዩት በደንብ ሳሎኑ ነው ይሄ። በቃ ሶፋ እንደዚህ እዚህ ጋር ባለ ሁለት አለ፣ እዚህ ጋር ቴብል አለ፣ ዋይፋይ አለው። እነዚህም ሚላንድ ሁለተኛ ሶፋ ነው። በቃ የሚያምር ነው ብዬ አስባለሁ። ደስ ይላል። ሲምፕል ነው በቃ። እና ቲቪ አለ እዚህ ጋር፣ ይች ጠረጴዛ አለች እዚህ ጋርም እንደዚሁ ኮፊ ቴብል አለ። ምን ልበላችሁ፣ ይህን ሳሎኑ ነው ማለት ነው። ኦኬ፣ ወደ መኝታ ቤት ስንገባ እንግዲህ ይኸው እዚህ ጋር ቲቪ አለ። በቃ ሲምፕል ላይፍ ነው፣ ደስ ይላል። እዚህ ጋር ትንሽ ቁም ሳጥኖች አሉ። እዚህ ጋር ደግሞ ይኸው ቤቢዬ ተኝቷል። አልጋ ለሁለት ልጆች የሚሆን አልጋ አለ። የልጆች ክፍል ነው ይሄ ማለት ነው። ሬዲ ነው በቃ ፎጣቸው ምናምን። ሻወር ሲወስዱ መጥተው ነጥ ነው ሻወር ወስደው ማለት ነው፣ ቢጃማቸው ለብሰው በልተው። ይሄ ቁም ሳጥን ነው፣ ሲምፕል በቃ እዚች ጋር አንድ ሶፋ አለች። መስኮት አለው ቆንጆ ነው። በኋላ ደግሞ ጋርደን አለው። በቃ እንደዚህ ያምራል። ይኸው የመኝታ ቤቱ ከላይ መብራቷ ላይ እንደዚህ አሰማምረው። ይሄንን እንግዲህ ሁሉንም በአንድ ላይ ነው በቀን 120 ፓውንድ። ወደሚቀጥለው መኝታ ቤት ስንገባ ይኸው እንደዚህ መስኮቱ ይሄን ይመስላል። እዚህ ጋር አልጋ አለ። እዚህ ጋር ቤቢዬ ተኝታለች። ኦራይት እንደዚህ አይነት የግድግዳ እንትኖች አድርገዋል። ይሄ እኔ ክፍል ነው እንበል። እኔ ያው እዚህ ጋር የቤቢ አልጋ አለ፣ እቃ ተቀምጦበታል። በርግጥ ያስተካከልኩትም እዛ መተኛት እመቤታችን ያጸሎት ስለማድረግ ቴምፖራሪ ስለሆነ እዚህ ያለሁት ለጊዜው። እንግዲህ እመቤታችንን ይዘን ነው የምንጓዘው። የጸሎት መጽሐፎች አሉ ከላይ። ልጆቹ እየነኩ ስላስቸገሩኝ ወደ ላይ አድርጌው ነው። በቃ ሲምፕል ይኸው እንደዚህ አይነት ሲምፕል ቁም ሳጥን አለው። ይታያል። ቁም ሳጥኑ ሲምፕል አለው። እዚች ጋ የራስጌ መብራትና ጠረጴዛ ከጎን ስልክ ምንም ይሆን የምታስቀምጡት ነገር አስፈል እንዳስፈላጊነቱ። እዛም ጋር እንደዚሁ ሲምፕል ላይ እንደዚህ ስዕሎች አሉት። በቃ እዚህ ጋር መስታወት አለ። መቀባባት ለሚፈልግ ወይ ደግሞ የሆነ ነገር ራሱን ለብሳችሁ ለማየት ምናምን። እዚች ጋ ትንሽ ጠረጴዛ አለች። ሌላ እዚህ ስዕል አለ። በቃ የመኝታ ቤቶቹ ከአልጋው ጋር ከትራሶቹ ጋር እነዚህ ያሉ ከላይ የሚቀመጡ ከትራሶቹ ጋር እንዲህ ሲምፕል ላይፍ። እዚህ ጋር ምንጣፍ አለው ከትራሱ ጋር ማች የሚያደርግ። ይሄ ሌላኛው መኝታ ቤት። እዚህ ጋር ስንመጣ ሌላ መኝታ ቤት ነው። ይሄ ደግሞ ይሄው እንደምታዩት በቃ የልጅ ክፍል ነው። ሻርቤላ ይባላል። አቤላ ሻርቤል። ይሄው ክፍሉ ይሄ ነው አሁን ለጊዜው ማለት ነው። እንግዲህ እንደዚህ ሲምፕል ትራስ አሉ። ሲምፕል እዚህ ጋር ሲምፕል መስታወት አለ። ሲምፕል የግርግዳ ስዕል አለ። እዚህ ጋር መስታወት አለ ፊት ለማየት። ይህ ቁም እንትን ነው፣ ቁም ሳጥን ነው። እዚህ ጋር የወንድ ልጅ ጎረምሳ ጫማው ልብሱ እንዳለ ነው። እዚህ ጋር ሽሩጥ አለ ምናምን። በቃ ይሄ የሱ ክፍል ነው ማለት ነው። ወደ ሽንት ቤት ስንመጣ ይሄ ሲምፕል ነው፣ ቀለል ያለ ነው። በዚህ ትገባላችሁ። ፎጣዎች አሉ እዚህ ጋር። አንዱ የእግር ነው። ከሻወር ስትወጡ ወደ ታች እንትን የምትረገጡት ይሄኛው ደግሞ ለእጅ ነው፣ እጃችሁ ታጥባችሁ። እዚህ ጋር የራሳችን ሻምፖ፣ ኮንዲሽነር ምናምን የምንድን እንዳስፈላጊነት አለ። በቃ ይህ ሻወር ቤቱ ይዚህ ነው ማለት ነው። እዚህ ጋር እጅ መታጠቢያና ጥርስ ብራሽ ምናምን አለ ማለት ነው። ይሄን ይመስላል ሽንት ቤቱ። እንግዲህ ገና ስትገቡ ይሄ ኮሊደር ነው። እዚህ ጋር ልብስ መስቀያ አለ፣ ጃኬት ምናምን ትገባላችሁ። እዚህ ጋር ጌጣጌጥ ነገር አድርገውበታል። ዝም ብለው የተለጠፉት ነገር አለ። እንደዚህ ነው ማለት ነው። ኪችኑ ይሄን ይመስላል። በጣም ብራይት ነው፣ ደስ ይላል። ከላይ መብራቶቹ እንዲህ ናቸው። ፉል ኦፍ ስታፍ ነው፣ የልጅ ቤት ስለሆነ ብዙ ነገር አለው። ውሃ ምናምን ማሽኖች አሉ። በቃ ሲምፕል ኪችን፣ እንደዚህ ያማረ ቤት። ኮሪደሩ ጋር ይሄ የማሞቂያው እንትን አለ። እዚህ ጋር ደግሞ እንደዚህ እቃ ተቀምጦበታል ማለት ነው። እዚያ አርቲፊሻል አበባዎች ምናምን። በቃ እዚህ ጋር ደግሞ እንደዚህ የሚሰቀሉ ነገር ገዝታችሁ
ማድረክ ትችላላችሁ በቃ ሲምፕል ላይፍ ይቃ ያልበዛበት ብዙ ቁም ሳጥን ብዙ ምናምን ያልበዛበት ማለት ነው እንደዚህ አይነት ላይፍ ደስ ይላል ቀለል ያለ በቃ የዛሬ ግብዣዬ ቤታችንን ቀለል እናድርገው ነው የኔ ቤት ጥሩ ነው ሁሉ ነገር አለው ያው ይሄ ግን ማሳያቸው አሁን የበቀን 120 ብር የሚከፈልበት ጊዜያዊ ሾርት ስቴይ የሚባል ነገር አለ አይደለ ጊዜያዊ መቆያ ማለት ነው እንዲህ አይነት ቤት ነው ማሳያችሁ ነው ቤታችንን በዚሁ መልኩ እንዴት ኢዚ ማድረግ እንደሚቻል አላ ቀሰና በዛ መንፈነል ሲምፕል ሶፋ ሲምፕል በቃ ጽድት ብለን መኖር እንችላለን የሚለው ነው ይመቻችሁ ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ እንግዲህ አስጎበኘዋችሁ በቀን 120 ብር በዩኬ የሚከፈልበትን ቤት ቤቢዬ ላሽ ብሎ ተነሻሽ እንደ አንቺ የሚጢጡ ተነሻሽ ተኝ ተኝ ባባዬ እና ይሄን ይመስላል ማለት ነው እንዲህ ፏ ያለ ቤት ይስጠን ይስጣችሁ እኔም ያው በዚህ ቆይታዬ የራሴ ቤት እያየሁ ነው ሌላ ቤት ልቀየር ስላሰብኩ ነው እዚህ ሾርት ስታይ ቁጭ ያልኩት የራሴን ቤት እያየሁ ነው ያለሁት እና ደስ ይላል ቀለል ብሎ መኖር መጨናነቅ ብዙ አያስፈልግም እያልኳችሁ ነው አሁን መታ ጽድታይ ነው የሄደችው አስተካክላ ማለት ነው በደንብ አነጣጥፋ አልጋውን ምናምን ቀይራ አልጋ ልብሱን ሄደች ማለት ነው እና ደስ ይላል ይሄን ይመስላል ጠፍቻለሁ ከዩቲዩብ ምክንያቱም ያው አራስነት አለ እንዳልኳችሁ የቤት ጉዳይ ደግሞ ቤቴ ትንሽ ችግር አጋጥሞኝ ቤት ውስጥ አልተስተካከለ እንትን አለ እና ከቤት ውጭ ነው ያለሁት አንዳንዴ ሆቴል አንዳንዴ ደግሞ እንደዚህ ለዛ ነው እግዚአብሔር ፈቅዶ በሰላም እንመለሳለን አስመለሳለሁ ብዬ አስባለሁ ስላያችሁት ቪዲዮውን አመሰግናለሁ መልካም ቀን ይሁንላችሁ መልካም ጾም ብለናል ያው እንግዲህ እግዚአብሔር አምላክ ጾሙ ለማበረከት ያብቃን ቻው ቻው